አመራሮችን እየመረጠ የሚገድለው ኢትዮጵያ የታጠቀችው ጨካኙ ቴልቱ ሚሳኤል። ከአፍሪካ ምርጥ 3 ውስጥ የተካተተው የኢትዮጵያ አየር ኃይል ቴልቱ የተባሉትን ጨካኝ ሚሳኤሎች መታጠቁ ተነግሯል። ቴልቱ ሚሳኤል በዓለም ላይ ካሉ ከሰማይ ወደ ምድር ከሚተኮሱ ሚሳኤሎች መካከል ጨካኙ የተባለውና 3 አግራት ብቻ የታጠቁት ሚሳኤል ነው። የእጅግ ተፈላጊ የሆነውን ሚሳኤል አሁን ላይ ኢትዮጵያ አንቅተዋለችም። ስለዚህ ሚሳኤል ብቃት ኢትዮጵያ እንዴት ልትታጠቀው እንደቻለች፣ ምን ያህል ብቃት እንዳለው፣ እስካሁን ተጠቅመዋለች ወይስ ገና ልትጠቀመው ነው የሚለውን ጨምረን አጠቃላይ መጠኑን፣ አሰራሩንና እንዴት እንደሚወነጨፍ እነግራችኋለን። በዚህ ዘመን የተዘጋጀ ያሸንፋል። የሚያስከብረው ጉልበት ነው። ደግሞ መገኘት ለመረገጥ እንደመመቻቸት መሆኑን ኢትዮጵያ በላይ ምስክር የለም። ሱዳንም ሁሉም እንዴት እንዳደረጉን አይተናል። በዓለም ላይ እዝነት የለም። ህጉ ሰርቫይቫል ኦፍ ዘ ፊተስት ነው። ኃይለኛው የደከመውን እያጠፋ ይቀጥላል እንደማለት ነው። እናም ኢትዮጵያ ከሺህ ዘመን መሃል አንዴ በጦርነት የተዳከመች ሲመስል ጠላቶቿ እንደ ተኩላ ከበው አስጨንቋታል። አሁን ሁኔታዎች በተወሰነ መልኩ የተረጋጉ ሆነዋል። ወይም ኢትዮጵያ አሁን ላይ ለውጭ ጠላቶች እጅ የምትሰጥበት አቋም ላይ አይደለችም። ኢትዮጵያ ቴልቱ የተባሉ እጅግ አደገኛ ሚሳኤሎች መታጠቋን የሚያመለክቱ መረጃዎች ተገኝተዋል። መረጃው የተረጋገጠ ነው። ኢትዮጵያ በቅርቡ አልሸባብን ታሪኩ አይቶት የማያውቀውን እልቂት እያደረሰችበት በዚህ ሚሳኤል መሆኑ ተረጋግጧል። ከ28 በላይ የአልሸባብ አመራሮችን የበላው ሚሳኤል የቴልቱ ነው። ከ12 በላይ የህወሓት ጀኔራሎችን 6ቱን ሽሽት ላይ ሳሉ በአንድ ጊዜ የገደላቸውም ይህ ጉደኛ ሚሳኤል ነው። ኢትዮጵያ ይህንን ቻይና ሰራሽ የሆነውን ቴልቱ ሚሳኤል ከአንድ ዓመት ከስድስት ወር በፊት ህወሓት ከደብረ ሲና ሲመለስ በዋናነት ስሯን ሰርታበታለችም። እነዚህ ሚሳኤሎች በቅርቡም ሱዳን ላይ ክንዳቸውን አሳይተዋል። ኦነግ ሸኔንም ገርፈውታል። ኢትዮጵያ ጠላት ሆኖ የዚህን ሚሳኤል እሳት ያልቀመስ አይገኝም። በዋናነት እነዚህ ሚሳኤሎች የሚተኮሱት ከሰማይ ወደ ምድር ነው። ከጀቶች፣ ከተዋጊ ሄሊኮፕተሮችና ከድሮኖች እየተወነጨፉ የተሰጣቸውን ታርጌት ያለምንም እንከን ያወድማሉ። ከሰማይ ብቻም ሳይሆን ከምድር ወደ ሰማይ በማስወንጨፊያዎች አማካኝነት ይተኮሳሉ። በቀላሉ ከቦታ ቦታ የሚንቀሳቀሱ በመሆናቸው ተንቀሳቃሽ ከሆነ ጸረ አውሮፕላን ማስተኮሻ ላይም ይወነጨፋሉ። ሚሳኤሎቹ ቻይናና ኢራን የሚመኩባቸው ናቸው። ህወሓት ከሸዋሮቢት ወደ ትግራይ ከተመለሰ በኋላ በትግራይ የነበረውን የጦር ቤዞችና የመሳሪያ ግምጃ ቤቶችን እነዚህ ሚሳኤሎች ከሩሲያዎቹ ሱ-27 እየተወነጨፉ አጋይተውታል። ታርጌታቸውን እንዲመቱ የተገጠመላቸው የራሳቸው መቆጣጠሪያ ያላቸው ሲሆን አንዴ ኢላማ ተሰጥቷቸው ከተተኮሱ በኋላ ተከታትለው በመሄድ ይመታሉ። በድሮን ወይንም በጀት አክቲቭ ተደርገው ወይንም ነክተው እስከ 200 ኪሎ ሜትር ድረስ የሚከንፉ ሲሆን ታርጌታቸውን የሚለዩት ግን ከ6 ኪሎ ሜትር ርቀት ላይ ነው። ሚሳኤሎቹ ወደ ጥቃት ኢላማቸው የሚያቀርባቸው ድሬንና ጀት ይፈልጋሉ። ጀቱ ወደ ታለመላቸው ቦታ ሲያደርሳቸው ከሰማይ ላይ ሆነው እስከ 6 ኪሎ ሜትር ድረስ በመወንጨፍ ታርጌታቸውን ይመታሉ። እነዚህን ሚሳኤሎች በባለቤትነት የሚያመርታቸው የቻይናው ኤሮስፔስ ሳይንስ ኤንድ ቴክኖሎጂ ኮርፖሬሽን ነው። ይህ ካምፓኒ ዊንግሎንግ የተባሉ ድሮኖችን የሚያመርት መሆኑን ልብ ይሏል። እነዚህን ድሮኖችም የኢትዮጵያ አየር ኃይል አስቀድሞ ታጥቋቸዋል። እነዚህ የቻይና ሚሳኤሎች በዋናነት ታርጌት አድርገው የሚመቱት የጠላት ተሽከርካሪዎችን፣ መጋዘኖችንና ቤቶችን ነው። ሚሳኤሎቹ በወደቁበት ከ10 እስከ 20 ሜትር የሚገኝን ነገር በሙሉ ያወድማሉ። ህወሓት ከሰሜን ሸዋ እየሸሸ ወደ ትግራይ ሲሮጥ 7 የህወሓት ጀኔራሎችን ባቲ ላይ ከነመኪናቸው ያነደዳቸው የቴልቱ ሚሳኤል ነው። በተለይም ተሽከርካሪዎችን በማውደም ብቃቱ የትኛውም ሚሳኤል አይስተካከለውም ይባላል። አንዱ ቴልቱ ሚሳኤል 350 ኪሎ ግራም የሚመዝን ሲሆን ከክብደቱ 30 ኪሎ ግራሙ ፈንጂ ነው። እስከ 4 ሜትር የሚረዝመው ሚሳኤሉ አንዱ ሚሳኤል ከሁለት ሰው ቁመት በላይ ርዝመት አለው። እያንዳንዱ ሚሳኤል የራሱ የሆነ የሮኬት ሞተር ያለው በመሆኑ እንደ ልቡ ወደ ላይና ወደ ታች ተወንጭፎ መክነፍ ይችላል። በተለይ ከድሮኑ አሊያም ደግሞ ከጀቱ ከተወነጨፈ በኋላ መጨበጥ አይቻልም። በጸረ ሚሳኤልም ሆነ በምንም ነገር ሊከላከሉት አይችሉም። እጅግ በጣም አደገኛና ትልቅ ህንፃን ሳይቀር በአንድ ፍንዳታ አንሸራቱ የሚያወድም ብሎም በሳት ጭዳ የሚያደርግ ነው። በቅርቡ አልሸባብ አይሆኑ የሆነው በዚህ ሚሳኤል ነው። እንደሚታወቀው አልሸባብ ከኢትዮጵያ ጦር ጋር ባደረገው ውጊያ ዋናነት ያጣው አመራሮቹን ነው። አሜሪካ ዓመት ያልገደለችውን የአልሸባብ አመራር ቁጥር ኢትዮጵያ በ7 ቀን ውስጥ የገደለችበት ሚስጥር አንደኛው
የውቴልቱ ሚሳኤል ነው። ምክንያቱም ሚሳኤሉ አመራር እየመረጠ የሚገድል በመሆኑ ነው። ሚሳኤሉ በዋናነት የሚያጠቃው በውጊያ ውስጥ ያሉትን ተሽከርካሪዎችን ነው። በብዛት በውጊያ መሃል በተሽከርካሪ ውስጥ በመሆን የሚንቀሳቀሱትና የሚዋጉት ደግሞ አመራሮች ናቸው። በተለይ የአንድ ባንድ የተሽከርካሪ ኢላማ ላይ ታርጌቱን ፈጽሞ አይስትም። በዚህም የአልሸባብ ተዋጊዎች ከውጊያ ውድ ወጥተው ለመሸሽ ሲሞክሩ እነዚህ ሚሳኤሎች ከጀትና ከድሮን እየተወነጨፉ በልቷቸዋል። የህዋትን ጀነራሎችም በተመሳሳይ አሁንም ህዋት አጥብቆ እየፈራ የሚገኘው የድሮን ጥቃት ነው። ከድሮን የሚወነጨፈው ደግሞ የውቴልቱ ሚሳኤል ነው። በነገራችን ላይ እኒህ ሚሳኤሎች አሁን ላይ የኢትዮጵያ ጦር በብዛት ታጥቋቸዋል። ህዋት ውጊያ ከፍታሉ የሚል ከሆነ አሁንም እነዚህ ሚሳኤሎች ዝግጁ ናቸው። አየር ኃይል ከአፍሪካ በሶስተኛ ደረጃ ላይ እንዲቀመጥ ካደረጉት መካከል እኒህ ሚሳኤሎች የሩሲያ ሰራሽ ራዳሮችና ጸረ ሚሳኤሎች ቀዳሚ ናቸው። ኢትዮጵያ እኒህን ሚሳኤሎች ከቻይና ስታስገባ ዊንግሎንግ የተባሉትን ድሮኖች ጭምር አስገብታለችም። በነገራችን ላይ ከአፍሪካ ኢትዮጵያ በድሮን ኃይል አንደኛ ናትም። አሁን ላይ መንግስት ህዋት ውጊያ የሚከፍት ከሆነ እንደማይከብደው እየተናገረ ነው። ምክንያቱም ሌላው ዝግጅት እንዳለ ሆኖ ቴልቱ ሚሳኤል ከቻይና በብዛት ተጭኖ መከላከያ ጋር ደርሰዋል። ይህንን የሚተኩሱ የኢራን ሙሃጆር 6 እና የቻይናው ዊንግ ሎንግ ድሮንም ዝግጁ ናቸው። በቅርቡ በስምምነቱ መሰረት ከቱርክ የገቡት ባያክታር ድሮኖችም የሚታጠቁት የነኑ ሚሳኤል ነው። የአየር ላይ የበላይነቱን የያዘው ኃይል የምድሩን ጦር መግፋት ይችላል። የአየር ኃይል ጥቃቶች በዋናነት እንደ ታንክ፣ መድፍና ሰራዊት የሚያጓጉዙ ተሽከርካሪዎችንና የጠላት ሎጂስቲኮችን ከጥቅም ውጭ ያደርጋል። ይህ በራሱ የድል ባለቤት ያደርጋል። በነገራችን ላይ አየር ኃይል በዚህ ሚሳኤል የሱዳንን ተላላኪ ጦር ሳይቀር በቅርቡ አልፋሽቃ ዲስትሪክት ላይ ጭምር አቅምሶታል። ከዚህ ውጪ ይህንን ሚሳኤል ኦነግ ሸኔም ተጨፍጭፎበታል። የኢትዮጵያ ጠላት ሆኖ እዚህን ሚሳኤል ውድመት ያልቀመሰ የለም። ይህንን ሚሳኤል ከኢትዮጵያ ውጭ የታጠቁት ሁለት ሀገራት ብቻ ናቸው። እነዚህ ሀገራት አምራቿ ቻይናና ኢራን ናቸው። ኢራን በድሮን ቴክኖሎጂ የምትታወቅ በመሆኗ እኒህን ሚሳኤሎች መታጠቋ አይደንቅም። ኢትዮጵያ ከዚህ ሚሳኤል በተጨማሪ የአየር በአየር ሚሳኤልም ታጥቃለችም። ይህ ሚሳኤል ኤኤቴን አላሞ የተባለ ሩሲያ ሰራሽ ሚሳኤል ነው። ይህ ሚሳኤልም ቻይናው ቴልቱ ጋር በመሆን ጠላትን የሚያስጨንቅ ነው። ሩሲያ ይህንን ሚሳኤል ተጠቅማ የዩክሬንን የጦር ቤዞች ከጥቅም ውጭ አድርጋበታለችም። ህንፃ ደርምሶ ሲጥል የእግዜር መብረቅ እንጂ ሰው የሰራው አይመስልም። ይህ ሚሳኤል እንደ ቴልቱ ከድሮን ላይ የሚተኮስ አይደለም። ቴልቱ ከድሮንም ከጀትም የሚተኮስ ሲሆን የኤቴን አላሞ ግን ከሩሲያ ሰራሽ ጀቶች ላይ ብቻ የሚወነጨፍ ነው። ኢትዮጵያ ይህንን ሚሳኤል የታጠቀችው ቀደም ብሎ ሲሆን ህወሓት ዘርፎ ከወሰዳቸው መሳሪያዎች መካከል ቀዳሚው ነበርም። አሁንም የሚሳኤል በአየር ኃይል እጅ ውስጥ ይገኛል። ኢትዮጵያ ራሷን ከከበቧት ጠላቶቿ ለመከላከል ራሷን በቻለችው መጠን ለማስታጠቅ እየሞከረች ነው። በሚቀጥሉት ወራት ውስጥም እጅግ ዘመናዊ የተባሉ የአየር ላይ ሚሳኤሎችን፣ ጸረ ሚሳኤሎችን ትታጠቃለች ተብሎ ይጠበቃል። ምን አዲስን ሰብስክራይብ በማድረግ ልዩ ትንታኔዎችን ያገኙ። አበቃን። መልካም ጊዜን ተመኘን።